ሰላም ጓደኞቼ እንዴት ናችሁ? ሰላም ናችሁ? እንኳን ወደ ዩቲዩብ ቻናላችን በሰላም መጣችሁ። ዛሬ የምናሳያችሁ how to create apple ID የሚለውን ነው። apple ID እንዴት አድርገን ክሬት ማድረግ እንችላለን የሚለውን ነው። ያው apple ID ሌላ ነገር ሳይሆን ያው ኢሜል አይዲ እንደምንለው ነው። የተወሰነ የሚለይባቸው ክሬት ስናደርግ ስቴፖች የተወሰነ ነገሮች ክሬዲት ካርድ የሚለውና ሁለተኛ ሀገር ስንመርጥ ደግሞ እንዴት አድርገን ማለፍ እንዳለብን ነው የምናሳያችሁ። apple ID የአፕል የሚሰጣቸው ሰርቪሶችን ለአፕሊኬሽን ሶፍትዌሮችን ለማውረድ ሌሎችን የአፕል ምርቶች ሰርቪሶችን ለማግኘት ምን ያስፈልገናል? we have to apple ID ማለት ነው። apple ID ያስፈልገናል። ስለዚህ ብዙ ሰው apple ID ለመፍጠር ትንሽ ስለሚያስቸግር ይሄንን አይታችሁ ይሄን ቪዲዮ አይታችሁ የራሳችሁን apple ID ክሬት እንድታደርጉ ነው። ቀላል ትሪክ ነው የምናሳያችሁ። ስለዚህ ስቴፖችን በደንብ ያዋቸው ቀላል ናቸው። መጀመሪያ ደረጃ አፕል አይዲ ለመፍጠር ምን ያስፈልገናል? ኢሜል አድሬስ ያስፈልገናል። ኢሜላችን ጂሜል ሊሆን ይችላል ኦር ደግሞ ያሁ ሜል ሊሆን ይችላል፣ ሆትሜል ሊሆን ይችላል ኦር የማይክሮሶፍት አካውንት ሊሆን ይችላል። ብቻ ዝርዝሩ ምንድነው? ኢሜል አካውንታችን ኢሜል አካውንት ያስፈልገናል። የሰርቪስ ፕሮቫይደሮች ያሉ ኢሜል ሰርቪስ የሚሰጡ ከነዛ አንደኛውን ካወጣን እነዛን ፎርሙላ እናስገባለን ማለት ነው። ስለዚህ ቀጥታ ወደ ነው የምንሄደው። ይሄንን እንዝጋውና ወደ ምን ያለን ወደ አፕል ወደሚሆን ጉግል ላይ እንክፈትና ጉግል ላይ እዚህ ጋር ልክፈት ይኸው መጣልኝ። ምን አለው እዚህ አፕል አይዲ ይላል። አፕል አይዲ አካውንት ልከፍት ስለሆነ እዚህ ጋር አፕል አይዲ ኦፊሻል የሚያለ አፕል ሰፖርት የሚያለ ስለዚህ አሁን የሚከፍትልኝ ምንድነው? ይሄ የአፕል ካምፓኒ ምንድነው? ኦፊሻል ዌብሳይታቸው ነው። አፕል አይዲ ይላል። እዚህ ጋር የሚሰጡት ሰርቪሶች ያርማቸው ነው። ማክ፣ አይፎን፣ አይፓድ which እነዚህ አፕል ምርቶችና ሰርቪሶች ናቸው። ስለዚህ እኛ የምንፈልገው አሁን ምንድነው? አፕል አይዲ ለማውጣት ስለሆነ እዚህ ደግሞ ቪዚቲንግ አፕል አይዲ አካውንት ፔጅ ላይ ይሄ ኤግዚስት ላደረገ ሰው ነው። ይሄ ደግሞ ፎርጌት የሚለው ደግሞ ሉዝ ላደረገ ፓስወርዱን ለጠፋበት ሰው ነው። እኛ ግን የምንፈልገው ክሬቲንግ አፕል አይዲ የሚለውን ስለሆነ ወደ ምን እንፈልጋለን? ወደ ክሬቲንግ አፕል አይዲ ወደሚለው እንፈልጋለን። ይሄው how to create new apple ID የሚለውን እናያለን። እዚህ ጋር how to create new apple ID የሚለውን ወደ ዝቅ ሳደርገው ማለት ነው። ዝቅ ሳደርገው creating an apple ID እዚህ ጋር የምታዩት apple ID on your iPhone, iPad or iPod touch ይላል። ምንድነው አሁን የምንፈጥረው apple ID አሁን እየተጠቀምኩበት ያለሁት አይፎን ከሆነ አይፓድ ወይም ደግሞ አይፖድ ተች ከሆነ ከዚህ ጀምራለሁ ማለት ነው። እዚህኛው ሁለተኛ ጋር ስንመጡ ደግሞ creating an apple ID on your computer ከሆነ ያ ማለት ማክ የአፕል ምርት የሆነው ደግሞ ማክ ኮምፒውተር የሚባለው ነው። በሱ ከሆነ የምጠቀመው ከዚህ ጀምራለሁ ማለት ነው። another ደግሞ እዚህ creating an apple ID on your another device ከሆነ ያ ማለት ከአፕል ምርት ውጭ ሆነ። ለምሳሌ እኔ አሁን የምጠቀመው በላፕቶፕ ነው፣ ዊንዶ ፒሲ ነው። ስለዚህ ዊንዶ ፒሲ ደግሞ ምንድነው? አፕል ምርት ውጭ ስለሆነ ያቺ ዳር ላይ ያለችው ነካለሁ። እዚህ ጋር ምን ይላል? creating an apple ID on ዊንዶ ፒሲ ይላል። በዊንዶ ፒሲ ሆኜ እንዴት መፍጠር እችላለሁ የሚለው ነው። ስቴፕ እነዚህ ጠቅላላቸው ስቴፕ ናቸው። ይሄን ሁሉ ባናነበውም እናንተ ለእንትናችሁ እዩት። እኔ ግን ዋልፋልፍ እያሳያችኋለሁ። ስለዚህ እዚህ ጋር ስንመጣ ምን ይላል? ለማለት ነው ነው ሊንኩን እዚህ ጋር ማለት open items for window make sure that you have a latest version ዊንዶ ላይ ምን እንጫለን? iTunes የሚባል አፕሊኬሽን ሶፍትዌር ከኢንተርኔት ላይ ዳውንሎድ እናደርጋለን። አፕል በነፃ ያለቋል። ከዛ ዊንዶ ፒሲያችን ላይ እንጫለን ማለት ነው። እኔ ሰዓት ለመቆጠብ እናደርጋለሁ። እዚህ ጋር iTunes ጭኛለሁ። ይሄ ሎድ እያደረገ ነው። ሌላ ምንድን ያስፈልጋል ያልኳችሁ ቅድም ኢሜል አድሬስ ያስፈልጋል ብያቸዋለሁ። ስለዚህ እኔ እዚህ ጋር ጉግል ላይ ልግባና የኔ ክሬት ያደረኩት ኢሜል አድሬስ አለ። እናንተ የራሳችሁ ኢሜል አድሬስ መጠቀም ትችላላችሁ። ኢሜል አድሬስ የሌለው ሰው ደግሞ በቀላሉ ፈጥሮ መጠቀም ይችላል። ኢሜል ለመፍጠር የሚያስቸግራችሁም ከሆነ ኮሜንት ላይ ጻፉልኝ። ሁሉም የተለያየ ኢሜል አፈጣጠር ዘዴዎች ይችላሉ። የሁሉም ስቴፖች ስለሚለያይ እኔ ምንድነው እዚህ ጋር የፈጠርኩት ኢሜል ኡመር ሞህ
2012@gmail.com የሚል ነው ይሄ ነው። ስለዚህ እቺ ኢሜል አድሬስ የኔ ኢሜል አድሬስ ነው ማለት ነው። ስለዚህ እስኪ አካውንቱን እንክፈተው። አዲስ ነው ከፈኩት። አሁን እዚህ ፎርሙን ያሳየኋችሁ ሰዓት ረጅም ላይሆንብኝ ኢሜል እና ደግሞ ብዙዎቻችሁ ደግሞ አይ ቲንክ ኢትስ ፋሚሊያር ፎር ዩ አዲሳችሁ አይደለም ኢሜል ያው እዚህ ጋር ክፍት አዲስ የፈጠርኩት ሃይ ኡመር ነው የሚለው። ስለዚህ ኢሜል አለኝ ማለት ነው። ስለዚህ ወደ አፕ ስቶር መለሳለሁ። አፕ ስቶር ላይ ገባ አይቱንስን ከፍታለሁ። ኢሜልን ይዣለሁ። እዚህ ጋር አይቱንስ ከፍታለሁ። አይቱንስ እንደምታዩት እንግዲህ እዚህ ውስጥ ብዙ አይነት አፕሊኬሽኖች የተለያየ አዳዲስ ክሊፖች ብቻ የአፕል ሰርቪሶች እንዳለ አፕል የሚሰጣቸው ሰርቪሶች ሁሉ በምንድነው በዛ አይቱንስ ላይብረሪው አማካኝነት ይለቃቸዋል ማለት ነው። ስለዚህ እኛ የምናደርገው ምንድነው ከዚህ ሰርቪስ ለመጠቀም ያስፈልገናል አፕል አይዲ ማውጣት አለብን ማለት ነው። ስለዚህ አፕል አይዲ እንዴት እናውጣ የሚለው ነው። እዚህ አካውንት የሚለው እንገባለን። ሳይን ኢን እናለን። ሳይን ኢን ስንዝገና አፕል አይዲ ፓስወርድ ያ ሳይን ኢን አይቱንስ ሳይን ኢን እናደርገው መቼ ነው when you have existing የሆነ አፕል አይዲ ሲኖራል ስናወጣ አሁን ካወጣን በኋላ ዳግመኛ ለመግባት እዚህ ነው የምንገባው። እዚህ ጋር እንገባለን። አሁን ግን ለማውጣት ስለሆነ ምን እናደርጋለን? ይሄንን ዘልና ፎርጌት የሚለውን ዘልና ምን እናደርጋለን? ክሬት ኒው አፕል አይዲ የሚለውን እነካለን ማለት ነው። እዚህ ጋር አክሰሲንግ አይቱንስ ስቶር ያለ ነው። ምን ያደርገን አሁን አዲስ ሳይን አፕ ለማድረግ ምን ያደርገን? ፎርሙን አክሰስ ያደርግልን ፎርሙን ሊያመጣልን ነው ማለት ነው። እነዛን ቅጾች ከሞላን በኋላ የሚጠይቃቸውን ቅጾች በትክክል ከሞላን በኋላ ስንጨርስ ምን ይሰጠናል? አፕል አይዲያችንን ይሰጠናል ማለት ነው። ከዛ በኋላ ማንኛውም ሰርቪስ ሳይን ኢን ያደርግ አይፎናችን ላይ አይፓዳችን ላይ ሌሎች የአፕል ሰርቪሶች ላይ ማጠቀም እንችላለን ማለት ነው። ስለዚህ በጣም ምንድነው ፎርሙን እየከፈተልን ነው እንጠብቀው። ኦኬ ሎድ ያደርግልን ነው። ያው አምጥቶልናል። አሁን ፎርሙን አምጥቶልናል። የሚጠይቀን ክሬቲንግ አን አፕል አይዲ ይላል። ኢሜል ይጠይቀናል፣ ፓስወርድ ይጠይቀናል፣ ቬሪፋይ ይለናል። ስለዚህ ቅድም ኢሜል የፈጠርኳቸው ኢሜል ላይ የፈጠርኩት ፓስወርድ እዛ አስገባለሁ። oumercomp-tech@gmail.com ይላል። ፓስወርድ ደግሞ ይላል ፓስወርድ must be at least 8 character including number ቁጥሮች መሆን አለበት። ተኛ ካፒታል ሌተር እና ሎወር ኬዝ ይላል ማለት ነው። የሶስቱ ኮምቢኔሽን ነው ማለት ነው ፈጥሮ። ስለዚህ አንድ ብቻ ማስገባት አንችልም ማለት ነው። ስለዚህ ጀመረ እናጋለሁ የሞባይል ቁጥሬን አስገባለሁ። ከዛ ካፕሱሉ ከበራና ኤንፊዲ አስገባለሁ። አጥፍቼ ኤንፊዲ አስገባለሁ ማለት ነው። አጭር ካፕሱሉ ከበራና አስገባለሁ ማለት ነው። ይሄን ጨረስኩ ማለት ነው። አገር እዚህ ጋር ስንመጣ እንድታውቁት የምፈልገው ምንድነው ትንሽ ኮምፕሌክስ የሚያደርገው ኢትዮጵያ የሚል የለም እዚህ ላይ አፕል ሰርቪስ ኢትዮጵያ የሚል እዚህ አልፋቤት ነው ቢ ነው ሲ ቀጥሎ አለ። እዚህ ጋር ስንመጡ ኢኳዶር ነው የሚጀምረው ኢጂፕት እና እዚህ ጋር ምን ነገር የለም ፊንላንድ ምናምን ያለ ጀምራል ማለት ነው። ኢትዮጵያ የሚል ስለሌለ እዚህ ጋር ምን መርጣቸው ሀገሮች ደግሞ የሚጠይቁንን ሁሉ ነገር ስቴት ሲቲ ሁሉን ነገር በደንብ መሞላት አለብን። ዝም ብለን ራንደምሊ ብንሞላ ዳታቤዝ ላይ ቼክ ስለሚያደርገው የነሱ ዳታቤዝ ላይ ኤግዚስት ያደረገ ቦታ ስለሆነ ሁሉም ምን ያደርግልንም ፎርሙን ክሬት ያደርግልንም ማለት ነው። ስለዚህ እኔ ለምሳሌ ዩናይትድ ኪንግደም የሚለውን ላስገባ እንግሊዝ ማለት ነው። እዚህ ዩናይትድ ኪንግደም ያለ ያው ዩናይትድ ኪንግደም መረኩኝ። ከዛ ተርምስ ኤንድ ኮንዲሽንስ ያ ማለት አግሪመንታችን ማለት ነው። አግሪመንታችን ራይት አደርጋለሁ አግሪ አደርጋለሁ በስምምነት። ይሄን አግሪ ካላደረግን ምንም መሄድ አንችልም። ስለዚህ ኮንቲኒው እለዋለሁ ማለት ነው። ሁለተኛውን ቅጽ ይመጣልኛል ማለት ነው። መጀመሪያውን ኢሜል ፓስወርድ አስገብቻለሁ፣ ሀገር መርጫለሁ፣ ፐርሰናል ኢንፎርሜሽን የኔ ግል ማህደሬን እዚህ ጠይቀኛል ማለት ነው። ስለዚህ እዚህ ጋር ሴት ጠይቀኛል ያሞላውኝ ሶርኔም ይላል መሐመድ። ከዛ እዚህ ጋር ምናምን ትውልድ ቀን ነው የሚለው ዝም ብዬ ለእናንተ ለማሳየት ያክል ሞላ ሴኩሪቲ ኬሽ ይላል።
ከነዚህ ውስጥ አንደኛውን ደስ ያላችሁን ጥያቄ ትመጣላችሁ። እዚህ ጋር የፈለጋችሁትን በሚጠይቀው መሰረት አንባችሁ እናንተ ትሞላላችሁ። ለምሳሌ ዚሮ ሬንጅ ኦፍ ይላል ማለት ከዛ እዚህኛው ደግሞ አንዱ ለምሳሌ ፈርስት ኔም ኦፍ ዩር ማናጀር ይላል ቦስ እንበለው እስኪ። ስለዚህ እነዚህ መጠየቆችን በትክክል ሞላቸው ጥቅማቸው ምንድነው? ነገ የሆነ ነገር ፓስወርዱ ምንም ብረሱ እነዚህ ሴኩሪቲ ኩዌሽን የምመልሱ ከሆነ ስጠይቃችሁ በቀላሉ ይከፍትላችኋል ማለት ነው። ከዛ ምን አደርጋለሁ? ኮንቲኒው እላለሁ ማለት ነው። ኮንቲኒው እላለሁ ማለት ነው። ምናምን ሶስተኛ ቅጽ ያመጣልናል ደግሞ ቁጥሩ ማለት ነው። ይኸው አመጣልን። ክሬቲንግ አፕላይ ይላል። ፔመንት ሜተድ ይላል። እዚህ ቪዛ፣ ማስተር ካርድ፣ ፔይፓል የሚላል። እኛ ማን እንመርጣለን? ነን የሚለውን እንመርጣለን። እዚህ ጋር ነው ዋናው ነገር። አሁን ዩናይትድ ኪንግደም ስላልኩት ዩናይትድ ኪንግደም ስትሬት፣ ሲቲ፣ ፖስታል ኮድ፣ ኤሪያ ኮድ ይልኛል። እነዚህን ከየት ነው የማገኘው የሚለውን ነው። ስለዚህ ይሄን ሚኒማይዝ እናደርገውና የት ላይ እንገባለን? ጉግል ላይ እንገባለን። ጉግል ላይ እዚህ ጋር ጉግል እንግባ። ከዛ ዩኬ ዩናይትድ ኪንግደም ፌክ አድሬስ ትላላችሁ። ፌክ የሆነ አድሬስ ያ ማለት ፌክ የሆነ አድሬስ ሆኖ ሁሉም መረጃው ግን ምንድነው እዛ እንግሊዝ ሀገር ያለ ቦታ ነው። ኤግዚስት ያደርጋል ቦታ ግን ፌክ ነው። ስለዚህ አሁን እዚህ ጋር ገብተን ደግሞ እንችላለን። እነዚህ ሁሉ የምታያቸው እነዚህ ያንን ሊስት የከፈታችሁ ማየት ትችላላችሁ እናንተ የተመቻችሁ። ለምሳሌ አንደኛውን ከፈኩት። እዚህ ጋር ቤዚክ ኢንፎርሜሽን፣ ፉል ኔም፣ ጀንደር፣ እዚህ ጋር ታይትል። ይሄ ፌክ የሆነ ሰው ሆኖ ትክክለኛ የሆነ ሰው ሆኖ ግን ቦታዎቹ የሚያደርገ ነው ኤግዚስት ያደርገ ነው እዛ ቦታ ይገኛል። ስትሬት፣ ሲቲ፣ ዚፕ ኮድ፣ ፎን ነምበር እነዚህ ሁሉ ትክክለኛ መረጃ ናቸው። የፌክ አካውንት ቢሆንም ሰውየው ትክክለኛ እነዚህ ሁሉ ኢምፕሎይመንት ኔም ምናምን እነዚህ ሁሉ ምንዳቸው ፐርሰናል ኢንፎርሜሽን ናቸው። እነሱ ሀገር ሁሉ ነገር እንደዚህ ነው የሚሞላው። የብለድ ታይፓቸው አይቀር ምን አይቀር ሁሉ ነገር ስለምትሞላ እዚህ ጋር ሙሉ መረጃ ታገኛላችሁ። እኛ የምንፈልገው ምንድነው? አሁን እኛ የምንፈልገው እነዚህን ስለዚህ ስትሬት የሚለውን እቺም ታደርጋላችሁ፣ ኮፒ ታደርጋላችሁ። እናንተ የፈልጋችሁትን ነገር መጣችሁ ፌክ አካውንት ብላችሁ ማግኘት ትችላላችሁ። አሁን ምንድነው ኮፒ ያደረኩት እዚህ ጋር ስትሬት ማለት ስትሬት ላይ አስገባለሁ ማለት ነው። እዚህ ስትሬት ላይ አስገባለሁ። ኦፕሽናል የሚለውን ተውት። ሲቲ የሚለውን ደግሞ ከፍታለሁ። ሲቲ የሚለው የትኛው ነው? እቺን እመርጣለሁ። ቻት ኮፒ ያደርግና ያስገባለሁ። እዚህ ጋር አስገባለሁ ማለት ነው። ፖስታል ኮድ የሚያለ እዚህ ጋር ፎን ነምበር አለ። ፎን ነምበር እናስገባ እስኪ ኮፒ እናድርግ። እዚህ ጋር ፎን ነምበር የሚል አለ። እዚህ ጋር እናስገባ። ኤሪያ ኮድ ማለት ለምሳሌ ኢትዮጵያ ኤሪያ ኮድ 251 ነው አይደል? የእንግሊዝ ደግሞ ዩኬ ኤሪያ ኮድ ማወቅ ይችላል ብለን ዩኬ ኤሪያ ኮድ ብላችሁ በጠይቁ እዚህ ጋር ይመጣላችሁ። ፕላስ 44 ነው ማለት ነው። ስለዚህ እቺን 44 እናስገባለን። እዚች ጋር እናስገባለን ማለት ነው። እዚች ጋር እናስገባለን። ከዛ ፖስታል ኮድ የሚያለ ከነዚህ ጋር እየመረጥ ማስገባት ነው። ኤግዚስት ብቻ ያርግ እንጂ ያንተሙ ምንም ችግር የለም። እዚህ አስገባን። እዛ እዚህ ጋር እንግዲህ ከዛ ሁሉ ነገር ሞልተናል ማለት ነው። እዛ አሁን እንዳለ ይሄኛው የሚመጣው ፌክ አካውንት ነው። ልብ እዚህ ጋር እናንተ የምትፈልጉት ፌክ አካውንት እዚህ ጋር ዩናይትድ ስቴትስ ፌክ አካውንት፣ ኬንያ ፌክ አካውንት ይፈልጋችሁ እዛ ሀገር ላይ ያለ ሀገር ፌክ አካውንት ብላችሁ የሚሰጣችሁን ፎርም መሙላት ትችላላችሁ ማለት ነው። ከዛ አሁን ይሄን ኢሜል አድርግና ይወርዳጅ ላወርደው ሁሉም ሞልተናል ማለት ነው። እዚህ ጋር ሞላው ነገር የለም። ኔክስት የሚለው ይሄ ኮንቲኒው የሚለው ራሱ አክቲቭ ይሆንልናል ማለት ነው። ይሄ ኮንቲኒው ያደረኩት ከዛ ምን ያህል እዚህ ጋር ያው ላከልን ቬሪፋይ ዩር አፕላይድ ይላል። አን ኢሜል አድሬስ ቬሪፊኬሽን ኮድ ወዝ ሴንት ቱ ኡመርሞህ 2012@gmail.com እንደዚህ ተልኳል። ኮዱን እዛ አስገባን የሚለው ወዲና የሚልክልኝ ወደ ኢሜል አድሬስ ማለት ነው። ስለዚህ ሚኒማይዝ አድርግና ትገባለሁ።
እዛ ኢሜል አድሬስ ላይ ይገባለሁ ማለት ነው። እዚህ ጋር ጉግል ጋር ገባና እዛ ማረጋለሁ ኢሜል ሰርቪስ ላይ ይገባለሁ ማለት ነው። ኢሜል አካውንቴ ላይ ተልኮልኛል ከፍተዋለሁ። ኢሜል እዚህ ጋር አፕሌው ኒው ቬሪፋይ አፕል አይዲ ያ ቬሪፋይ ዩር አፕል አይዲ ኢሜል አድሬስ ይላል። ስለዚህ እዚህ ጋር you have selected ኢሜል አድሬስ ምናምን እዚህ ጋር አለ። ኮዱ አይተኛው ማለት አለመቆጠብ ብቻ ቺን ኮድ ነው የምናስገባው። የት አፕ ስቶር ውስጥ ገብተን ቺን ኮድ አስገባለን ማለት ነው። ካስገባን በኋላ ነገር ቬሪፋይ እናደርጋለን ማለት ነው። ቬሪፋይ እናደርጋለን ማለት ነው። ምን እያደረገ ነው? አሁን ቬሪፋይ እያደረገ ነው። ትክክለኛ ኮድ መሆኑን እያየ ነው ማለት ነው። ከዛ ተወሰነ ደቂቃ ነው የሚቆየው። ምን ይላል? የራሱ ሜሴጅ ይልክልናል። ከዛ በኋላ አፕላይዲያችን ምን ይሆናል ማለት ነው። ይሄ ኢሜይሉ ላኛው oumercomp-tech2012@gmail.com ያ ደግሞ እናንተ የራሳችሁን ትፈጥራላችሁ። ፓስወርድ ደግሞ እዚህኛው የሞላሁት ፓስወርድ ትጠቀማለሁ ማለት ነው። ስለዚህ አሁን ኦልሞስት እየጨረስን ነው ማለት ነው። ኦኬ አሁን ጨርሰውልናል። ምን አለ? አፕል አይዲ ኮምፕሊትድ oumercomp-tech2012@gmail.com can now be used to access all apple service ይላል። ምን ካሁን በኋላ ማንኛውም አፕል ሰርቪስን ማግኘት ይችላል። አይዲው ይሄ ነው ማለት ነው። ስለዚህ ኮንቲኒው ብለው እዚህ ጋር አካውንት የሚለውን ብትመለከቱት ምን አለ ይኸውላችሁ እዚህ ጋር oumercomp ገብቷል ማለት ነው። አፕ ስቶር ላይ ገብታችሁ አሁን የፈልጋችሁትን ማውረድ ትችላላችሁ ማለት ነው። አሁን ቀጥታ በፈጠርኩት አፕል አይዲ በአይፎን 7